ሰላም ሰላም ዩቲዩብ ቤተሰቦቼ እንደምን ሰነበታችሁ? ዳዊት ነኝ ከእናንተ ጋር። ዛሬ ደግሞ ሌላ አይነት የምግብ አሰራር ጀላችሁ መጥቻለሁ። ሰንድራይ ቶማቶ ፓስታ አብረን እንሰራው። ስፒናች፣ ሰንድራይ ቶማቶ፣ በፀሐይ የደረቀ ቲማቲም፣ ባዚሊክ ወይንም ክሪም ሃፍ ኤንድ ሃፍ፣ ፐርሜዛን ቺዝ፣ የወይራ ዘይት ወይንም ኦሊቭ ኦይል፣ ነጭ ሽንኩርት እና ጨውና ብላክ ፔፐር። እንግዲህ በመጀመሪያ የሚያስፈልገን የሰንድራይ ቶማቶ ነው። ይህን ቶማቶ እዚህ ውስጥ እንገለብጠዋለን። ከዛ በኋላ የቤዝል ትኖርም እዚህ ውስጥ እንገለብጠው። ይሄ ጦስኙ ማለት በሶ ብላው እና የጋርሊኩን ነጭ ሽንኩርቱን የኦሊቭ ኦይል ወይም የወይራ ዘይት እሱን እንደዚህ እናደርጋለን። እሱን ጨምርና አሁን ይሄ በጣም አሪፍ ነው። የቤዝሉ ሽታና የዚህ ቲማቲሙ አንድ ላይ ሆኖ በጣም አሪፍ ፍሌቨር ነው የሚመጣው። አሁን ስቴፕ ባይ ስቴፕ ታዩኛላችሁ። ይሄናን ሲጨርስ ምን እንደምናደርገው ታያላችሁ። አሁን እንግዲህ መጀመሪያ ክሬማችን ከመጨመር እንጀምራለን። እቺ ሃፍ ኤንድ ሃፍ ናት፣ ፉል ክሬም አይደለችም። ማለት ይሄ ሃፍ ኤንድ ሃፍ ማለት ይሄ የቡና የምንጠጣበት 10% ማለት ነው እና ለጀስት እንትናችሁ ነው። አሁን እቺ ትንሽ ሞቅ እናረጋትና ከዛ በኋላ እንትናችሁ የሚጨምረው አሳያችኋለሁ። አሁን እቺ የሞስት ሞቅ እንደዚህ እቺ ይሄ የፈጨነውን በእንትን የፈጨነውን ይሄ ደረቁን ቲማቲም ምናምን ይኸውላችሁ እዚህ ጋር አሁን ጨመር ነው ይኸውላችሁ። እሱን አንድ ላይ እናዋህዳለን። በቃ አሁን እንግዲህ ይሄ ስጎ ነው የሚሆነው። በቃ እዛች እዚህ ይሄ በሚኒት የምትዘጋጅ እንትን ናት። ብጥብጥ አድርገን ከዛ በኋላ የተቀቀለ ፓስታ እንደዚች አዘጋጅተን እንትን አሁን እዚህ ላይ አሁን ሽታው አሜዚንግ ነው እና ይሄን እዚህ ላይ እላው ላይ እንጨምራለን። እንደዚህ አሁን ተጨመረ እንደምታዩት ይኸውላችሁ ፓስታው ሬዲ ነው። በቃ አሁን አያችሁት። አሁን ይሄ እንደዚህ እንዳለ ይሄን ቅድም ያዘጋጀነውን ስፒናች እላው ላይ እንጨምርበታለን። አሁን ይሄ ስፒናቹ ይወድቃል ማለት ነው። አሁን እንደዚህ እንትን ያለው አሁን ስፒናች ይወድቃል። ይኸውላችሁ አሁን ፓስታችን ሬዲ ሆነ። እዚች ላይ እቺ ፐርሜዛን ቺዝ እንደዚህ እንደዚህ ነሰነሰን አለቅ ወጥ አሁን ደረሰ ማለት ነው። ይኸውላችሁ አሁን ሰርቭ ይሆናል። አሁን አውጥቼ ያሳያችኋል። ኦኬ እንግዲህ ይኸውላችሁ ይሄን ይመስላል። ሰንድራይ ቶማቶ ፓስታ ይሄን ይመስላል። እንግዲህ ይሄን ነው እንግዲህ አሁን አይ ሆፕ ዩ ላይክ ኢት። ኢዚ ነው ደግሞ ለማዘጋጀትም። እንግዲህ ሞክሩት። ከወደዳችሁት ዶንት ፎርጌት ሰብስክራይብ እና ሼር ማድረጉን። አመሰግናለሁ ስላያችሁን። እግዚአብሔር ይስጥልኝ። ደህና ቆዩ።